تعالى مشتتكم. ماشي. ብዙ እንደዚህ ስለማልወደው አይገባም አሽታው። አይ አሪፍ አሪፍ። አሁን ቀዳማይት መቤት ቀዳማይት መቤት ነው የሚሸተው። ወደ ቀዳሚ ዜና እናልፋለን። አብዛኛው የኢትዮጵያ ህዝብ ቁርስ እንደማይበላ ድል ቁርሱ ተናገሩ። ድል ቁርሱ እንደተናገሩት ትንታጉና ነበልባሉ ኑሮ በተፋጀበት በዚህ ጊዜ ግስላው ችግር ተጨምሮ ህይወት አረዳ አንቀጥቁጥ ገብቷል። በዚህም ለበቆራጡ ህብረተሰብ በአመጋገብ ዙሪያ የሰው ኃይል አመጋጋቢው መከተል እንዳለበት አነፍናፊው ንስሩን ተከትሎ ሐሳቡን ሰንዝሯል። አሁንም ቢሆን ሀገር ወዳዱ የኢትዮጵያ ህዝብ አይበገሬውን ራብ ለመበገር ሎጂስቲክ አሳላጩን የሙጥኝ በማለት ሳተናውን ድህነት በነጎድጓዱ መፋለም እንዳለበት ቆራጡና ጀግናው ህዝብ መነሳሳቱ ተገልጿል ሲል የዘገበው ካርታን እንደምድር አንባቢው ነው። መሰሪ ከተያዘን አልፋለሁ። ሀያላን ሀገራት በኢትዮጵያ ላይ ማዕቀብ ቢጥሉም እኛ ኢትዮጵያን እቁብ በመጣል ልናናዳቸው ይገባል ሲል አንደኛ ጣይ ድረሳቸው የእቁብ ዳኛ ሚስ ተናገሩ። ሚስትየው እንደተናገሩ ጠንክረን ከሰራን ኢትዮጵያን ከብድር እናድናታለን ያሉ ሲሆን አሁን በዚህ ሞት በበዛበት በዚህ ዘመን ኢትዮጵያ የሚያስፈልጋት ብድር ሳይሆን እድር ነው። የሴቶች ቀንን አስመልክቶ የሸገር ዳቦ ተቸበቸበ። የሸገር ዳቦ ከሌሎች የክልል ዳቦዎች የተሻለ ጣዕምና ጥራት እንዳለው የቀመሱት ባለሀብቶች ተናግሯል። በቀጣዩ ቀናትም ዳቦችንን እናጋራ የሚል መርሃ ግብር መዘጋጀቱን የነገሩን ሴት ሚኒስቴሮች ናቸው። ራፕ የጀመርኩት እኔ ነኝ፣ ራፕ የጀመረው እሱ ነው የሚል ሰጣ ገባ እዚህ ግባ የማይባል ጉንጭ አልፋ ክርክር እንደሆነ ይነገራል። ራፕን ማንንም ይጀምረው ማን እኛ ኢትዮጵያን ጉዳያችን አይደለም። ኦኬ ነው ኦኬ ነው። ራፕን ይጀምረው ማን ነው? ራፕ ይጀምረው እኛ ነን። ራፕ ይጀምረው እኛ ይታወቃል፣ ማንንም ያውቃል። እኔ ራፕ ጀመርኩት በደርግ ጊዜ ነው። በደርግ ጊዜ ነው አስተውሳለሁ። አብዮቷ ልጅዋ ልትበላ እንደነገ እንደዛሬ እኔ ነበርኩ እጄ ያስታጠብኩት እና እዛ እጄ ያስታጠብኩ ሄድኩኝና ፊት ለፊት መንግስቱ ኃይለ ማርያምን አየሁት። ልክ መንግስቱ ኃይለ ማርያምን ሳየው የእውነቴን ነው የምነግርህ ውስጤ ራፕ ማድረግ ፈንቅሎ ወጣብኝ። ከዛ ራፕ ማድረግ ጀመርኩ። መንግስቱ ኃይለ ማርያም ኮሎኔል መንግስቱ ይሄው እንደሚታየው ጠቆር ይላል ፊቱ፣ ምንድነው መጥቆሩ፣ ምንድነው ነገሩ፣ እስቲ ልጠይቀው እያሉ ያ ሙሃል መንግስቱ ኃይለ ማርያም መድፍ ውስጥ ነው የሚያድረው። ከዛ መንግስቱ ኃይለ ማርያም ፊት ለፊት አየኝ፣ እኔም መንገን ፊት ለፊት አየሁት። ከዛ በኋላ አላስታውስም፣ ብቻ ስነቃ ኢህአዴግ ገብቷል። ራፕ የጀመርነው ማኛ ነን። ግልጽ እኮ ጀመርኩ አለል በግርድፉ ታቀኛለ ከኋላዬ ሲሰለፉ። ራፕ የጀመርነው እኛ፣ ራፕ የጀመርነው እኛ። መቼ ነበረ መገናኛ? መቼ ነበር ቦሌ ያኔ? መቼ ነበር ገዳም ሰፈር ግጥም ጽፌ ስባ ራፐር? መቼ ነበር መካኒሳ? መቼ ነበረ ቺቺ ፒያሳ? ቢቱን ጥዬ ሰው ሳነሳ እኔ ነኝ የጥንቱ። ራፕም ልጄ ነው እኔ ነኝ አባቱ። ከደበረ ቺላክስ ይሄ ነው እውነቱ። ካልተመቸ እንካ መድኃኒቱ። እተኩስብሃለሁ ሰዓቱ የቢዝነስ ዘገባ ያደርሰናል። ለቢዝነስ ዘገባው ምን አለ ስቱዲዮ ኤ እየጠበቃችሁ ነው። እንደምን አልክ? አለው ደና ሰላም ነው። አለው እንዴት ነው? ብላክ ስንት ገባ? ጥሩ ነው። ብላክ አሁን 100 ብር ምናምን። አሪፍ ነው። በጣም ጥሩ በጣም። ባለፈው ሲስተር መታ ዘርዝር ያለው አሪፍ ነው። አሃ መጣች። ኦኬ መጣች። ደግሞ ልታረግስ እንትን እንዴት ነው? ህገወጥ ንግዱስ ጥሩ ነው? አሪፍ ነው። አሪፍ እየሄዳችሁ እየሰራችሁ ነው? ህገወጡ በጣም አሪፍ ነው። በጣም አሪፍ ነው። ያለሱ መኖር አልችልም። በጣም አሪፍ እየሄደ ነው። በጣም አሪፍ። መቀጠል ትችላለህ። እሺ፣ አመሰግናለሁ። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዘና ዜና የቢዝነስ ዘገባዎች ጋር ምናል ያደርጋለኝ። ወደ ቀዳሚ ዜና አልፋለሁ። ኢትዮጵያ ወደ ውጭ የምትልከው የቆዳ ምርት መጠን የቀነሰው ህብረተሰቡ ስጋ እየበላ ያለመሆኑ ማሳያ ነው ሲሉ የጎረድ ጎረድ ማንነት አስመላሽ ኮሚቴ ተናግሯል። ኮሚቴው ይንበል እንጂ ህብረተሰቡ ስጋ መብላት አላቆመም። ባይሆን ስጋውን እያስተዳደረው ያሉት አብዛኛው የመንግስት አካላት ቬጀቴሪያን ናቸው። የጤፍ ዋጋ ሰማይ መንካቱን ተከትሎ የኢትዮጵያ አየር መንገድ በረራ ሊያቋርጥ ነው። ደግሞ በኋላ ቦይንግ 737 ነጭ ጤፍ ገጭቶ ህብረተሰቡ ላይ ዱቄት ቢዘንብ
መንግስት እኛን ያዘነብ ነው ቢልስ? የቡዳ መዳኒትን ከሀገር ለማስወጣት ሲንቀሳቀሱ የነበሩ ግለሰቦች በህብረተሰብ ጥቆማ ለፈለፉ። በተያዘ የረጋ ዘይትን በመሸጥ የህብረተሰቡን ጠና ሲያጎድል የነበረው ነጋዴ በህብረተሰብ ዱላ ተረጋጋ። ባረንጓዴ አሻራ 100200 ችግኞችን የተከለው ግለሰብ ትላንት ማምሻውን በተተኮሰበት ጥይት ጸደቀ። ኢትዮጵያ ከሆነ ሀገር መንግስት ጋር ብድር ተፈራረመች። ብድሩም ለቅንድብ ጠርዝ ጫፍ በር ክትባት የሚሆን ነው ተብሏል። ተጨማሪ አለ። ይቺ ብድር የማይሰለቻት ሀገር አሁንም ተበድራለች። መች እንደሚከፈል ያልታወቀው ይህ ብድር ቀጣዩ ትውልድ መከራውን በልቶ እንደሚከፍለው በውሉ ላይ ተቀምጧል። ብድሩም ለጤና በሚል ማሊያ የትጥቅ ትግል ለሚያራምዱ ምስኪን ነፍሰ ገዳዮችም የሚበረከት ነው ተብሏል። ብድሩንም የተቀበሉት የገንዘብ ሚኒስቴር ዴታ የተበድሮ ሯጭ ቋሚ ኮሚቴ ዋና ፕሬዝዳንት ሲሆኑ ስለ ብድሩም የሚከተለውን ሐሳብ ሰንዝረዋል። እንግዲህ እንዳያችሁት ተበድረናል። ከዚህ በኋላ ግን ኢትዮጵያ አትበደር ይሰለቻል። ሁሌ አምጡ ይሰለቻል። እኛም ደግሞ እንድናድግ ከፈለጋችሁ እናንተ እንድታግዙን ምን ፈልገው ምንድነው? ይሄንን የድህነት ድልድይ አልፈን ወደ እድገት ድልድይ እንድንሻገር የድልድይ ያበድሩን ነው።